ሰላም ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ የምናየው ይሄንን በጣም ለጤናችን አስፈላጊ የሆነ ሻይ ነው ይዤላችሁ የመጣሁት። ይሄ የቡና ቅርፊት ነው። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እኔ ከኢትዮጵያ ነው ያስመጣሁት። እንግዲህ ይሄ ብዙ ጥቅም እንዳለው ይነገርለታል እና እንግዲህ ለጤናችሁ በማሰብ ብዬ ነው ይሄንን ይዤ የመጣሁት። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ ወደ አፈላሉም እንሄዳለን። እዚህ ጋ እንደምታዩት የሻይ ማቅረቢያ እቃ አለኝ እና ለአንድ ለሁለት ብርጭቆ የሚሆን ነው ማዘጋጀው ማለት ነው። አንድ ሶስተኛ ካፕ የሚሆን የቡና ቅርፊቱን እጨምራለሁ ማለት ነው። በአንድ ሶስተኛ ካፕ እንደዚህ ሞላ አድርጌ እጨምራለሁ። እና የፈላ ውሃም ያስፈልገናል ማለት ነው። በፈላ ውሃ ነው የምናዘጋጀው ሻዩን። አሁን የፈላ ውሃ ከላይ ጨምርበታለሁ ማለት ነው። በዚህ መልኩ ብታፈሉት ሞር ጥቅሙን ታገኙበታላችሁ። እና ያፈላሁትን ውሃ አሁን እጨምራለሁ ማለት ነው። በደንብ አድርጌ እያዟዟርኩኝ ቅርፊቱ እስከሚረስ በደንብ አድርጌ እጨምርበታለሁ ማለት ነው። በዚህ መልኩ እኔ እንዳልኳችሁ እንግዲህ ለሁለት ብርጭቆ የሚሆን ነው ያዘጋጀሁት። እና አሁን ይሄንን ክዳኑን እንደምታዩት እንግዲህ በጣም ፑሽ የሚደረግ ወደ ታች ብረት አለው፣ ይሄ የማቅረቢያው ማለት ነው። ብረቱን አሁን አልከድነውም፣ ከላይ ነው ማደርገው። ለአምስት ደቂቃ በዚህ መልኩ ተዋለው ማለት ነው። ለአምስት ደቂቃ በዚህ መልኩ ትተውታላችሁ። ከአምስት ደቂቃ በኋላ እንግዲህ ምን ይመስላል የሚለውን እናያለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ለጤና ብዙ ጥቅም ስላለው በነፊት ስላለው ነው ይዤላቸው የመጣሁት ማለት ነው። ይሄ እንግዲህ አሁን ከአምስት ደቂቃ በኋላ እንደምታዩት እንደዚህ ዘቅጧል። በደንብ ደግሞ ሻይ ይመስላል። ኖርማል ሻይ ነው የሚመስለው እንደምታዩት ከለሩን እና አሁን ከድኜው በደንብ አድርጌ ወደ ታች እንዲጠል አድርጌዋለሁ ማለት ነው። እውነት ለመናገር ጣዕሙ ምንም አይነት ልዩነት የለውም ከሌላው ከኖርማል ሻይ ጋር ይመሳሰላል። እና በጣም ነው የምትወዱት። ለሻይነቱ ብቻም ሳይሆን ጥቅሙ በጣም ብዙ ነው። ለጤና የሚሰጠው ጥቅም በጣም ብዙ ነው እና ሊንክ ከስር አስቀምጥላችኋለሁ። ሊንኩን ማየት ትችላላችሁ፣ የሚሰጠውን በነፊቶች ማለት ነው። ከጨጓራ ህመም ጀምሮ ብዙ በሽታዎችን የመፈወስ ኃይል ያለው ሻይ ነው እና እንድትጠቀሙበት በማሰብ ነው ይዤላችሁ የመጣሁት። ይሄን ይመስላል እንግዲህ ሻዩ። ከፈለጋችሁ ባዶውን መጠቀም ትችላላችሁ። እንደኔ ደግሞ ትንሽ ማር መጨመር ከፈልጋችሁ ማር ትንሽ ጣል አድርጋችሁበት መጠጣት ትችላላችሁ ማለት ነው። እና ይሄንን በየቀኑ ብትጠቀሙት ብዙ የጤና ጥቅም ታገኙበታላችሁ፣ ይጠቅማችኋል በማለት በማሰብ ነው ይዤላችሁ የመጣሁት ማለት ነው። አስተያየት ካላችሁ ስለዚህ ሻይ ደግሞ ሞር አቃለሁኝ የምትሉ ሰዎች ካላችሁ ከስር ኮመንት ላይ ልታሳውቁኝ ትችላላችሁ። እና ይሄን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረግ አትርሱ። ላይክ ስታደርጉ ለብዙ ሰው እንዲደርስ ይሄ ቪዲዮ ታደርጉታላችሁ፣ በትህትና ጠይቃለሁ። እንዲሁም ደግሞ ስለተከታተላችሁኝ ከልብ አመሰግናለሁ ስለ ጊዜያችሁ። እና ይሄንን ሻይ ተጠቀሙበት እላለሁኝ። መልካም
ጊዜና ሰዓት ይሁንላችሁ። ደህና ሁኑ። ባይ ባይ።